የኢትዮጵያ አየር መንገድ በጭነት አገልግሎት የሚታወቅበት ዘርፍ እንደሆነ ይታወቃል። በተለያዩ ጊዜያትም ከተለያዩ ዓለም አቀፍ ድርጅቶች የተለያዩ እውቅናዎችን ሲያገኝ መቆየቱ ይታወቃል። በዛሬው ዕለት ደግሞ በኢኮሜርስ ሎጂስቲክና ትራንስፖርት ብቅ ብሏል። እንግዲህ አሰራሩን በተለየ ጭነት አገልግሎት አሰራሩን ዘመናዊና ቀልጣፋ ለማድረግ የሚያግዝ ከ50 ሚሊዮን ዶላር በላይ ወጪ የተደረገበትን ቴክኖሎጂ ዛሬ ይፋ አድርጓል። ዛሬ አስመረቅነው አዲስ ፋሲሊቲ የማገልግሎት ከተለያዩ የኢኮሜርስ ፕላትፎርምስ ወይ ማርኬት ፕሌስ ከመንላቸው ከዌብሳይቶች እንዲሁም እነዚህ ዌብሳይቶች ላይ የሚሸጡ ቃዎችን ለከስተመሩ ከሚያከፋፍሉ የጭነት አገልግሎት ወይም 3PL ከመንላቸው ድርጅቶች ጋር የምንገናኘው ቴክኖሎጂን ተከትለን ነው የሚሆነው። ስለዚህ በእነዚህ ፕላትፎርሞች መካከለ የሚደረገው ዳታ ኤክስቼንጅ እጅግ በጣም ፈጣን ዘመናዊና አኩሬት የሆነ መሆኑን ይኖርበታል። ያን ማድረግ የሚያስችለን ከፋሲሊቲው ኩል ሲስተሞች ላይ ኢንቨስት ያደረግን ነው። እቃውን ከአገራገር አመጣን ሶርት አድርገን ለመጨረሻ ለሚያስረክቡ ድርጅቶች ነው የምንሰጠውና በጠቅላላ በዚህ በአገልግሎት ውስጥ የኤር ሎጂስቲክስ ፓርቱን የሚሰራ ፋሲሊቲ ነው። አፍሪካ ውስጥ እንደዚህ አይነት ፋሲሊቲ ያለ አይመስለንም። ኢትዮጵያ ውስጥም የለም። ኢትዮጵያ አየር መንገድ ይሄን ለመጀመሪያ ጊዜ ገንብቶ እንግዲህ ወደ አዲሱ ኢኮሜርስ ያገልግሎት ዘመን አገራችን እንድትገባ ለአፍሪካም ይሄን አገልግሎት ለመስጠት እንድንችል ብለን የገነባውን ፋሲሊቲ ነው ዛሬ አስመረቅነው። ይህ ከኋላ የምትመለከቱት ግዙፍ ቴክኖሎጂ እንግዲህ በኢኮሜርስ ሎጂስቲክና ትራንስፖርትን የሚደግፍ ነው። ይህ አሰራር ሙሉ ለሙሉ ወደ ተግባር ሲገባ ከዚህ ቀደም በጭነት አገልግሎት ወይም በካርጎ አገልግሎት ይገጥም የነበረውን ችግር ሙሉ በሙሉ በሚባል ደረጃ ይቀርፋል ተብሎ ይጠበቃል። ምክንያቱም ደግሞ ከሰው ንክኪ ነፃ ነው። ሁሉም ነገር የሚንቀሳቀሰው በቴክኖሎጂና በኮምፒውተር ታግዞ ነውና በካርጎ አገልግሎት ይገጥሙ የነበሩ ችግሮችን በሰፊው ይቀርፋል ተብሎም ይጠበቃል። እንዳያችሁት ያንዳንዱ ጥቅል ወይም ያንዳንዱ ትንሽ ቃ መለየት ወይም ሰግሬጌት መደረግ የሚችለው ይሄ ከኋላ ያለውን የሶርተር ማሽን ተጠቅመን ነው። ይሄ ማሽን የተሰጠውን ዳታ በሚፈለገው አውትፑት መሰረት ፕሮዲዩስ ለሚያደርግ ያንዳንዱ ሰው ያንዳንዱን ቦክስ እየከፈተ ያየ ያሸገ እንዲሰራ አግደው ጥቅሉ ከተከፈተ በኋላ ይበተንና በማሽኑ ሶርት ተደርጎ እንደገና ታሽጎ ወደሚቀጥለው ዴስቲኔሽን ይሄዳል። ወይም ኢትዮጵያ ውስጥ ዴሊቨር የሚደረግ ወይም ከኢትዮጵያ የሚወጣ ከሆነ በዛ መንገድ ይሄዳል። ስለዚህ የሰው ጥቅል ወይም ይሄ ማኑዋል ኢንተርቬንሽንን በእጅጉ ይቀንሰዋል። ያ ፍጥነትን ያመጣል፣ ኤፊሽንሲን ያመጣል። በስራ ምክንያት የሚፈጠሩ ስህተቶችንም እጅግ በጣም ይቀንሳቸዋል ብለን እንጠብቃለን። እዚህ የገነባነው ፋሲሊቲ በአመት 150 ሺህ ቶን ማስተናገድ ይችላል። በኢኮሜርስ በአብዛኛው ትናንሽ እቃዎች ናቸው የሚገዙት ዴሊቨር የሚደረጉትና 150 ሺህ ቶን በጣም በጣም ብዙ እቃ ማለት ነው። ኢትዮጵያውያን እዚህ ሆነው የውጭ ሀገር እቃ ማዘዝና መረከብ የሚችሉበት አሰራር ይመጣል ብለን እናስባለን። ብዙ መሰራት ያለባቸው ስራዎች አሉ። የኢትዮጵያ አየር መንገድ እስካሁን ሲሰጥ የነበረውን የአየር ጭነት አገልግሎት ወደ አዲሱ አሰራር እያሰፋ ነው ያለ ማለት ነው። ይሄኛው ደግሞ ተጨማሪ በተለይ እያደገ የሚሄድ ብዙ የገቢ ምንጭ የሚያመጣ የአገልግሎት ዘርፍ ነው። ያው የአየር ካርጎ አገልግሎት አንድ አካል ነው። በጣም እያደገ የሚሄድ ነው። ስለዚህ ካለን እድገት አኳያም እድገታችንን አብሮ ያመጣልናል፣ ገቢያችንን ይጨምራል፣ ለሀገራችንም የምናሰጠውን አገልግሎት ያስፋፋል፣ ያሳድጋል። ኢትዮጵያ ብቻ ሳትሆን ለአፍሪካውያንም እንግዲህ ጥሩ ጅምር ነው ብለን ነው የምናስበው።